እናቴ በልጅነቴ ነው የሞተችው በአስር ዓመቴ። አባቴ አልነበረም። በላውን አጥቼ ትምህርት አቁሜ አውቃለሁ። ጎዳና ላይ ኖሬ አውቃለሁ። ሰው ቤት ተቀጥሬ ሰርቼ አውቃለሁ። ትምህርት ቤት እያለሁ ተማሪዎች አይወዱኝም ነበር። በጣም ቡሌ ያደረጉኝ ነበረ። በጣም ፍቅር እፈልግ ነበር። አሜን። እናቴም ቤተሰቦቼም ጓደኞቼም ፍቅር አልሰጡኝም። አስተማሪዎቼም ፍቅር አልሰጡኝም። በጣም ብቸኛ ልጅ ነበርኩኝ። እና ግን ህይወት ምንድን ነው እያልኩኝ ጠይቅ ነበር። ውሸታም መሆን ቀላል፣ ኃጢአተኛ መሆን ቀላል፣ ሰነፍ መሆን ወይ መጨረሻ መውጣት ማንን ይከብዳል? ሁሉም ሰው ይችላል። ልብ ያለው አንደኛ ይውጣ። እስቲ ልብ ያለው ነው ሀብታም የሚሆነው። ልብ ያለው ነው ዩኒቨርሲቲ የሚገባ። ልብ ያለው ነው ደህና ቤት ገንብቶ ቤተሰቦቹን የሚያኖረው። ተራ ሰው መሆንማ እንዴ! ቀላል ቢሆን ሁሉም አንደኛ ይወጣ ነበር። ቀላል ቢሆን ኢትዮጵያን በአንድ ቀን ለውጥ ነበር። ቀላል ቢሆን ህይወታችን ይሻ። ግን ከባድ ነው። ስሜ ማንያዘዋል እሸቱ ይባላል። ተወልጄ ያደግኩት አርባ ምንጭ ነው። ያው የመንግስት ትምህርት ቤት የተማርኩት ብዙውን ትምህርቴን፣ ታሪኬን የምታውቁ ሰዎች በጣም ከድሃ ቤት ነው የወጣሁት። አሜን። ብዙ አይነት ስቃይ አይቻለሁ፣ ብዙ አይነት እንግልት አይቻለሁ። እናትና አባቴ በልጅነቴ ነበር ችግር ውስጥ የገቡት። እናቴ በልጅነቴ ነው የሞተችው በአስር ዓመቴ። አባቴ አልነበረም። ምበላውን አጥቼ ትምህርት አቁሜ አውቃለሁ። ጎዳና ላይ ኖሬ አውቃለሁ። ሰው ቤት ተቀጥሬ ሰርቼ አውቃለሁ። ብዙ መከራ፣ ብዙ አይነት ፈተና። ፕሮባብሊ እዚህ ቤት ውስጥ ያላችሁ ችግር ውስጥ ያላችሁ ልጆች ልታዩ ከምትችሉት በአስር ባያጥፍ ችግር አይቻለሁ። ትምህርት ቤት እያለሁ ተማሪዎች አይወዱኝም ነበር። በጣም ቡሊ ያደረጉኝ ነበረ። በጣም ፍቅር እፈልግ ነበር። አሜን። እናቴም ቤተሰቦቼም ጓደኞቼም ፍቅር አልሰጡኝም። አስተማሪዎቼም ፍቅር አልሰጡኝም። በጣም ብቸኛ ልጅ ነበርኩኝ። እና ግን ህይወት ምንድን ነው እያልኩኝ ጠይቅ ነበር። ለምንድን ነው እንደዚህ የምሰቃየው? ለምንድን ነው ደህና ትምህርት ቤት የማልማረው? ለምንድን ነው በቀን ሶስቴ የማልበላው? ለምንድን ነው ጥሩ ልብስ የማልለብሰው? ለምንድን ነው የምንከራተተው? እያልኩኝ እጠይቅ ነበረ። ላይፍ በጣም ከባድ ነው። ላይፍ በጣም ሀርድ ነው። ልጅ ስትሆኑ ደግሞ ለምትጠይቁት ጥያቄ ምላሽ እንደዛ ይመጣ። እድለኞች ናቸው አንዳንዶቻችሁ። አባቶቻችሁ ስትጠይቁ መልስ ላይመጡ ይችላሉ። እናቶቻችሁ መልስ ላይመጡላችሁ ይችላሉ። እኔ ግን ማንም ሰው የለኝም። ምንድን ነው ስታድግ መሆን የምትፈልገው ብሎ የጠየቀኝ ሰው የለም። አላማ ምንድን ነው ብሎ የሚጠይቀ ሰው የለም። ትምህርት ይገባሃል ወይ? ትምህርት ትወዳለህ ወይ? ጤነኛ ነህ ወይ? ደስተኛ ነህ ወይ ብሎ የሚጠይቀኝ ሰው ማንም የለም። ከልጅነቴ ጀምሮ ራሴ ነኝ ምግብ የምሰራው፣ ራሴ ነኝ አልጋ ማነጥፈው፣ ራሴ ነኝ ቤተ ክርስቲያን የምሄደው፣ ራሴ ነኝ የቤት ስራ የምሰራው። አስጠና የለኝም። ብዙ መከራ ይቻለሁ፣ ግን እግዚአብሔር ይመስገን መከራው አልገደለኝም። መከራው ወደ መልካም ነገር ወሰደኝ። መከራው ከመንጋው ወጥቼ እንድጠይቅና እንድማር፣ አምላክን እንዳገኝ፣ አላማ እንድይዝ፣ በትምህርቴ እንድበረታ፣ መጽሐፍ እንዳነብ፣ ከራሴ አልፌ ሰዎች ላይ ተጽዕኖ እንዳሳድር አደረገኝ። አላቆምኩም። እየተራብኩም እየተጠላው እየተገፋው 10ኛ ክላስ ፎር ነው ያመጣሁት። 12ኛ ክላስ ጥሩ ዩኒቨርሲቲ ነው የገባሁት፣ ጥሩ ነጥብ አምጥቼ ኢንጂነሪንግ ተምሬ ተመርቄያለሁ። ኤንድ ስቃይን ለመፍታት ያደረግኩት ጥረት በጣም ስላስደሰተኝና ሰዎች ማን እንደሆንን ሳነብ ስረዳ ከድህነቴ፣ ከችግሬ፣ ከመጠላቴ፣ ከመከራዬ የበለጠ ትልቅ ነገር ፈጣሪ በልቤ እንዳስቀመጠ ሳቅ። ይሄንማ አውቄ መተው የለብኝም። ይሄንን ኢትዮጵያውያን ማወቅ አለባቸው። ይሄንን የሃይስኩል ተማሪዎች ማወቅ አለባቸው። ይሄንን ሰዎች ሊረዱ ይገባል ብዬ ሙሉ አላማዬን ወደዚህ አድርጌያለሁ። አሁን ሶሻል ሚዲያ ላይ ይዘቶችን እፈጥራለሁ። አሁን ብዙ ሰዎችን ኮች አደርጋለሁ። ዝነኛ ሰዎችን ኮች አደርጋለሁ። ትልልቅ የመንግስት ተቋማት የግል ተቋማትን አማክራለሁ፣ ስልጠና እሰጣለሁ። ሃይስኩሎች ላይ የዞርኩኝ ትሬኒንግ እሰጣለሁ። የራሴ ቢዝነስ አለኝ። ሶሻል ሚዲያ ላይ ብዙ ሰዎች ይከተሉኛል። ያን ብቻ አይደለም፣ በጣም ደስተኛ ነኝ።
So zare kananta gar yemawrawo neger of course tiyaqiyachu alle tiyaqiyachun melisallo gin yemawrawo tikit neger ejig betam busy yehone gizein wasijen zimatche nanta ga yemawrallot kemetaw alqerre gin hiyotachun milewut and qal and arafta neger and tarik awruche meedifelgal yemawrawo neger selenanta ene በእናንተ እድሜ ሃይስኩል ላይ መጥቶ ሰው እንደዚህ አውርቶልኝ ቢሆን ዩኒቨርሲቲ የገባ የሆነ ነገር ያደረገ ሰው መጥቶ ከፊት ለፊቴ ቆሞ ቢያወራ ኖሮ አሁን ካለሁበት ፕሮባብሊቲ ሻለ ቦታ ደርስ ነበር። ሀገራችን ላይ ብዙ ነገር ጨለማ ነው። በተለይ እንደናንተ ላሉ ተናናሾች እንደናንተ ላሉ ሰዎች ለእናንተ ማንንም ትኩረት አይሰጥም። የትምህርት ጥራታችሁን ማንንም ግድ አይሰጥም። አድገው እንደው ስራ ያገኙን አያገኙ ማንንም አያስብም። እንዶ ምን ማድረግ እንዳለባችሁ ማንንም አይነግራችሁም። ሶሶ ስትገቡ ይተቻችኋል። ስታጠፉ ይተቻችኋል። ስታት ስትሰሩ ስትበጠመጡ ይተቻችኋል። ለምን እንደው እነዚህ ልጆች ሰነፍ የሆኑት? ለምን እንደው በአላማ የማይኖሩት? ለምን እንደው ትምርትን የማይወዱት? ለምን እንደው ስነ ምግባር የጎደላቸው ትውልዱ ብለው አጥንቶ እነሱን ለማስተማር የሚሰራ ሰው የለም እኛ ሀገር ላይ። ለዛ ነው ሀገራችን ዳያዮነች። ለዛ ነው ብዙ ሶሶሰኛ የሆነው። ለዛ ነው ብዙ ሰው ነጥብ የማያመጣው። ተመርቆ ስራጥ የሆነው ሀገር የሚበጠብጠው ትውልዱ ህፃን ነበር እኮ ምንም ማያቅ። ግን ትኩረት ላልተሰጠው ነው። ሰው እናንተ ለራሳችሁ ትኩረት ልትሰጡ ይገባል። እኔ እናትና አባት ማጣቴ እግዚአብሔር ይመስገን በጣም ጠቅሞኛል። አባቴ በህይወት አለ አሁን እግዚአብሔር ይመስገን። በልጅነቴ ያስተማረኝ ጥቂት ነገሮች አሉ። It's good ግን ማንንም ሰው በህይወቴ ላይ ያስተማረኝ እኔን ካስተማርኩት በላይ ማለት ነው። ሁላችሁም በቂ ናችሁ። ሁላችሁም በቂ ናችሁ። አንተ ለህይወት በቂ ነህ። አንቺ በቂ ነሽ። አንቺ ሁላችሁም በቂ ናችሁ። እናንተ ውስጥ ዓለማችን ጂኒየስ የተባለ ሰው ውስጥ ያለው ኃይል አለ። ሁላችሁም ፈጣሪ ነው የምትመስሉት። ሁላችሁም አምላክ ነው የምትመስሉት። የሰዎችን ታሪክ ብታጠኑ መጽሐፍ ገልጣችሁ ብታነቡ ዶክመንተሪዎችን ብትከታተሉ ሁሉም ሰዎች አንድ እንደሆኑ ይገባችኋል። የሚያሳዝነው ነገር ግን በዚህ ድሚያችሁ ለበጎ ነገር ትኩረት አትሰጡ። ውስጣችሁ ውስጥ የሚንቀለቀል ነገር አለ። ውስጣችሁ ውስጥ ክፉ ነገር ላይ የሚያተኩር ነገር አለ። አይ ጌት ኢት ይገባኛል። ለምን መጥፎሶ እንደምትሆኑ ልንገራችሁ። ጥሩ ሰው ስትሆኑ አትወደዱ። ችኮችን የሚሳደብ ሰው ይከበራል። ረባሽ ሰው ይወደዳል። አፉን እየተካፈተ እንደፈለገም ያወራን ሰው ስለምትፈሩት እንደ እንዳያጠቃኝ ብላችሁ ታከብሩታላችሁ። ጨዋ ታማኝ በአላማው የሚኖር ፈጣሪን የሚከተል ትምርቱን የሚያጠና አንገቱን ደፍቶ ለራሱ የሚኖር ሰው ታጠቁታላችሁ። ሰዎች ነገር ሲፈልጉ ልባችሁ ውስጥ መምስላለ። ውስጣችሁ ውስጥ የሚያስጨንቅ ጨለማ ነገር አለ። ልባቸው ውስጥ የተጎዱ ሰዎች ይጎዳሉ። መንፈሳቸው የተረበሸ ሰዎች ይረብሻሉ። ልብ በሉ። እኔ ትምህርት ቤት ይያለው በጣም ጥሩ ተማሪ ነበርኩኝ። በጣም ጎበዝ ተማሪ ነበርኩኝ። ህግ አከብር ነበር። ትምህርት ቤት ይያለው ማንንም ግን አልወደደኝ። ሰዋል ረብሽም ሰዋል አጠቃም ሰኛ አይደለው አስተማሪዎችን አከብራለሁ። ተማሪው አይወደኝ። ለምን? ጥሩ ሰው ነው መጥፎ ሰው ነው የሚከበረው ትምህርት ቤት? ጥሩ ሰው ነው መጥፎ ሰው ነው? መጥፎ ሰው ስነ ምግባር የሌለው ሰው ጋጠወጥ የሆነ ሰው የሚካፈት ሰው ራሱንም ማያቅ ሰው ትፈሩና ታከብሩታላችሁ። እኔ አላከብሩ። I know that ድሮ ሃይ ስኩል ይያለን እንደዛም ያደርጉ ሰዎች አሁን የሉ ወይ መንገድ ላይ ሱሰኛ ናቸው ወይ ጠፍተዋል ራሳቸውን ያጠፉዋል ስራጥ ሆነው ለድረት ይጨነቋሉ። ድሮ ሃይ ስኩል ውስጥ ኮል የተባሉ ሰዎች የት ናቸው? የትም አይደሉ። ለጊዜያዊ መከበር ብላችሁ ግን ትልቁን አላማ ከተዋችሁ ዋጋውን አትችሉትም። ዛሬ እዚህ የመጣሁት ይሄን ላስተውሳችሁ ነው። እያንዳንዳችሁ ደግነትን መምረጥ አለባችሁ። እያንዳንዳችሁ ጥሩነትን መምረጥ አለባችሁ። እያንዳንዳችሁ ፍቅርን መምረጥ አለባችሁ። እያንዳንዳችሁ ጥሩ ነገርን ትህትናን መምረጥ አለባችሁ። ስትወስኑ እዚህ አስቀምጣችሁ እዚህ ታዩ ከሆነ አደጋ ላይ ናችሁ። አሻግራችሁ ተመልከቱ። ከስኩል አልፋችሁ ዩኒቨርሲቲ ከዩኒቨርሲቲ አልፋችሁ ካምፓኒያችሁ ስትመሩ ከፍ ብላችሁ ተመልከቱ። ሩቅ ላይ ለማሽነፍ የምትፈልጉ ከሆነ
እዚህ ጋር ጥቃቅና አነስተኛ ነገር መተው መቻል አለባችሁ። ጥቃቅና አነስተኛ ደስታ መተው መቻል አለባችሁ። ጋጠወጥ መሆንን መተው አለባችሁ። ዋጋ ያስከፍላችኋል። ሃይስኩል ላይ እንደ ቀልድ ቅምቀማ ጀምረው እስከ ዛሬ ድረስ ያልተፋታባቸው ሰዎች አሉ። ይዛችሁኛል? ልማድ የሚባል ነገር አለ። ልማድ አይለቃችሁ። ለባላማሉ ምን ይባላል? ድመት መንኩሳ አትረሳም። በቃ አትረሳም። ክፉ ነገር ደኛችሁስ ከገባ ገባ ነው፣ አለቀ። አይወጣም። ዋጋ ያስከፍላችኋል። ይሄንን ስታቁ እኔ ተደብድቤ እኔ ተጠልቼ እኔ ተሰድቤ እኔ ዋጋ ከፍዬ ያየሁትን ህመም አንዲት ልጅ እንድታልፈልግ አንዲት ልጅ ስታለቅስ ሂዱና እርዷት። አንድ ሰው ከፍለፊት ቆሞ ማውራት ከከበደው ባካችሁን አትሳቁበት። ሰው ሲሳሳት አትሳቁ። ሰው ሲያጠፋ አትሳቁ። ኢቭን ሰው ሱሰኛ ሲሆን አትፍረዱበት። የሚያሳዝነው ያ ሰው ነው። አነገነገራችሁ? በጣም የሚያሳዝነው መጥፎ ጠባይ ያዘው ልጅ በጣም ያሳዝናል። ሴቶችን የሚሳደበው ልጅ በጣም ያሳዝናል። ልቡ ውስጥ የመላው ጭንቀት ነው። አምሮ ቤቱ ሄዳችሁ ብትመለኩት ወይ እናትና አባቱ እየተጋጩ ወይ ጥሩ ስነ ምግባር ይሄ ያ ነገር ውስጥ ሲያስጨንቀው ይመጣና እናንተ ላይ ፕሮጀክት ያደርጋል። አይ ኖ ዲስ እንደ በናርጌ ሳይንቲፊካሊ ላብራራላችሁ ይችላልው። ውስጡ ሰላም የሆነ ሰው በእውነት ውጭም ሰላም፣ አንደበቱ የሚያወራው ሰላም ነው፣ የሚያደርገው ነገር ሰላም ነው። ሌላው ነገር የመንግስት ትምህርት ቤት ነው የምትማሩት፣ ምንም ጥያቄና መልስ የለውም። እንደ ግል ትምህርት ቤት አሪፍ መምህር፣ አሪፍ ላይብረሪ፣ አሪፍ ነገር አታገኙ። ለምሳሌ እኔ እንኳን የመንግስት ትምህርት ቤት መጥቼ እስከዛ ቢያንስ 10 ትምህርት ቤት ያስተምራለሁ። 10 ግል ናቸው። 10 ትምህርት ቤት ያስተምራለሁ እየዞርኩኝ ማለት ነው። 10 የግል ናቸው። የመንግስት ትምህርት ቤት ያሉ ተማሪዎች እንደዚህ አይነት ነገር በጣም ያስፈልጋቸዋል። ግን ማን ያሰጋች? አስተማሪዎቻችሁ ትኩረት አይሰጡም። ገባችሁ? ለምን ላሽ ትባላላችሁ? እኔ 9ኛ የ40 ምንጭ ልጅ ነኝ። 9ኛ ክፍል ያ 9ኛ ክፍል ክረምት ላይ አዲስ አበባ መጣሁ። አዲስ አበባ መጣውና ዓለም ባንክ አካባቢ ከሆነ ልጅ ጋር ድንገት ተገናኘ። 10ኛ ክፍል ነው፣ ማትሪክ እየጠበቀ ነው። በእኛ ጊዜ 10ኛ ክፍል ነበር ማትሪክ። ማትሪክ እየጠበቀ ነው። ስናወራ ስለ ትምህርት ቤታቸው አሜስቶን ኩን 8 ሞዴል አላቸው፣ አስተማሪዎቻቸው የምረቃ ጊዜ መጽሔት አላቸው፣ 4ኛ ክላስ አላቸው መጽሔት፣ 8ኛ ክላስ አላቸው። ደነገጥኩኝ። እኛ 40 ምንጭ ምንማረዋል? አስተማሪ ሊገባ ይችላል ላይገባ ይችላል። ማንሰራቸው ብዙ ጥያቄዎች አሉ፣ ብዙ ፈተናዎች አሉ። ምክንያቱም ትምህርት ቤት ዩኒቨርሲቲ ስማር እንደዚህ አይነት ስራ እሰራ ነበር። በጣም ክለቦች ነበሩኝ፣ ከተማሪ ህብረቶች ጋር እሰራ ነበር። ክላሱ የሰዎችን ጠባይ ድብና አድርጋለ። በተለይ አሁን ከብዙ ሰዎች ጋር ገናኛለሁ ሶሻል ሚዲያ ላይ። በቃ እኔ ረባሽ ነኝ። ለምን አሮ ነው ውስጤ ውስጥ እንድረብሽ የማያደርግ ነገር አለ ይሉኛል ሰዎች። አይገሬ ዝም ማለት ይቻላል። ካልተመቻችሁ ውጡ። ሚደብራችሁ ይሄ ነገር ካልተመቻችሁ ፕሊስ ውጡ። ላይፍ ኢዝ ቱ ሾርት። ማትፈልጉት ግሩፕ ውስጥ አትግቡ። እኔን ነገር ስለመወድ ነው ማረገው። ቤቴ መተኛ ትችላለ፣ ጓደኞች ጋር መዝናናት ትችላለ። አሜን አከንድ ዋትኤቨር አይ ዋንት። ግን ይሄን ስለመወድና ግዴታዬ ነው ብዬ ነው መጥቼ ማወራ። ቀላል አይደለም። አይ ኖ። ካልፈለክ ውጣ። አቦ በእናት ማወራ ነገር ካልተመቸ ብሎክ አርገኝ ውጣ። ምን አከራከረ? ምን ሞርቶል ዛቁጭ አትል ወር ክላስ አጋም የሆነ ነገር ማለት ይችላል። ስለዚህ ምንድነው እናንተ ውስጥ ሆኖ ከእናንተ አጌንስት ወደ ኋላ የሚጫወት ኃይል አለ። እናንተ ውስጥ ሆኖ ማለት ከእናንተ አጌንስት ወደ ኋላ የሚጫወት ኃይል አለ፣ አታውቁትም። ሰው ወዶ እስቲ የማትፈልጉትን ነገር ካደረጋችሁ በኋላ ውይ ምን ነበር ባላደረግ የምትሉ ሰዎች እስቲ ለማጥናት ፈልጋችሁ እንዳታጠኑ የሚያደርጋችሁ ኃይል በውስጣችሁ ልጆች እስቲ እኔ አለብኝ። ኮም ኦን የለም እንዴ? የስ የምትፈልጉትን ነገር ታደርጋላችሁ በብዛት። ኦኬ ከማጥናትና ቲቪ ከማየት የት ነው ቀላሉ? ከቲክቶክና ወይም ደግሞ ለሊት ተነስቶ አሳይመንት ከመስራት የት ነው ቀላሉ? ታስ ለምንድን ነው ጠቃሚውን ነገር ማታደርጉት? ጥሩ ሰው መሆን ቀላል ነው? ከባድ ሰው መሆን
አሜን መጥፎ ሰው መሆን መጥቀላል እኮ ነው ነገረኛ መሆን ቀላል ውሸታም መሆን ቀላል ኃጢአተኛ መሆን ቀላል ሰነፍ መሆን ወይ መጨረሻ መውጣት ማንን ይከብዳል ሁሉም ሰው ይችላል ልብ ያለው አንደኛ ይውጣ እስቲ ከባድ ነው ደሃ መሆን ሁሉም ሰው ይችላል አውቶማቲካሊ ልብ ያለው ሀብታም ይሆናል ልብ ያለው ዩኒቨርሲቲ ይገባ ልብ ያለው ደና ቤት ገንብቶ ቤተሰቦቹን የሚያኖረው ተራሰው መሆንማ እንዴ ቀላል ቢሆን ሁሉም አንደኛ ይወጣ ነበር ቀላል ቢሆን ኢትዮጵያን በአንድ ቀን ለውጥ ነበር ቀላል ቢሆን ህይወታችን ይሸገነ ከባድ ነው ዋጋ ይፈልጋል ለዛ ነው ብዙ ሰዎች ሱሰኛ የሚሆኑት እሺ ሱሰኛ ለመሆን ከባድ ስለሆነ በጣም ከባድ ነው እሺ እንቢ ማለት በጣም ከባድ ነው ስለዚህ እኔ አገሬ ልብ ካላችሁ ግን መታገል ነው የምትታገሉት የማያቋርጥ ትግል እኮ ነው የማያቋርጥ ትግል አቤት እኔ በትምህርት ጊዜ እንዴት እንደታገልኩኝ ማለት ምክንያቱም ደሃ ስለሆንኩ መውጫ ቀዳዳዬ ትምህርትና ትምህርት ብቻ ነው እግዚአብሔር እንኳን ሳልተጫወትኩ እግዚአብሔርን ቺ ካልተበስኩ በእውነት ነው የምላችሁ ጓደኞቼ ኳስ እየተጫወቱ ልቤ ያማረው ቤቴ ቁጭ ብዬ ያማረው እማር ነበር ያማረኝ ማለት ነው ለሆነች ደብዳቤ ጽፌ ገርልፍሬንድ የምትሆን ደስ ይላልኮ ግን አላደረኩትም ያውም ሐላፊነቴ አናቴ ላይ መጥቶ ማለት ሐላፊነቴ አናቴ ላይ መጥቶ ምናልባት በተመረኩት ላልሰራችሁ ላሉ ግን አሁን ተቀመውኛል ምክንያቱም ዛሬ ትልልቅ ድርጅቶች ላይ ሄጄ ማውራት ትልቅ የሆነ ልምምድ ይጠይቃል ዲሲፕሊን ይጠይቃል በራፍ ዘግቼ ከቲክቶክ ወጥቼ ቁጭ ብዬ ቪዲዮ ባላዘጋጅ ኖሮ ፓወርፖይንት ባላዘጋጅ ኖሮ ቁጭ ብዬ ታግዬ መዝናናት ይያማረኝ መተኛት ይያማረኝ መጠጣት ይያማረኝ ኖ ብዬ የሚያስፈልገኝ ነገር ማድረጌ ገንዘብ እንዳገኝ ረድቶኛል ዝነኛ እንደሆን አድርጎኛል ሰዎች እኔን እንዲከተሉ ፎሎው እንዲያደርጉ አድርጎኛል ለምን በራፍ ዘግቼ መለባመዴ ይሄን ማን ነው የሚያደርገው በጣም ጥቂት ሰው አብዛኛው ሰው ወፈፌ ነው አብዛኛው ሰው ትኩረት የለውም አላማ የለውም ስቲክ አያደርግም ሳይንስን በርብሩ አይረዳም መጽሐፍ ማንበብ መጽሐፍ ቁጭ ብሎ መጽሐፍ ማንበብ አያነብም አነብም ቀላሉ ከመጻፍ ከማንበብና ከእንግሊዝ ኩርኳስ የቱ ነው ቀላል ከመዝናናትና ከመማር የቱ ይከብዳል መዝናናት ነው የሚከብደው መማር ነው የሚከብደው መማር ይከብዳል አለማችን ላይ ስኬታማ ሰዎችን ብታስቀምጡ እዚህ ጋር እግር ኳስ ማየት ፊልም ማየት ቲቪ ማየት እዚህ ጋር ክለብ ማውቨር እዚህ ጋር መጨበስ እዚህ ጋር መቃም አለ እዚህ ጋር ደግሞ መጽሐፍ ማንበብ ፖድካስቶችን መለማመድ ኦንላይን ላይ የሆነ ስኪል ሴት ራስን ማለማመድ ገንዘብ ያመጣልኛል ብላችሁ ብታስቡት ቢዝነስ ሞዴል ዲዛይን ማድረግ ጥሩ ሰዎች ጋር ባል ብታስቀምጡ አብዛኛው የዓለም ህዝብ ቀላሉን ነገር ነው የሚመርጠው በጣም ጥቂት የሆኑ ሰዎች ከባዱን ነገር ይመርጣሉ ለዛ ነው ትልቅ ይወራት እዚህ ህይወታችሁ ከባዱን ነገር መምረጥ መቻል አለባችሁ ከባዱን ነገር ዩኒቨርሲቲ ስንማር ዶርም አንድ ላይ ስለምንኖር ማን ምን እንደሚያደርግ ለማድረግ በጥብ ለማየት ቀላል ማን ምን ያደርጋል ጀስት እኔ ምን ነው ማደርገው ማን ነው ትምህርቱን እንደተጀመረ ላይብረሪ አድሮ የሚመጣው ማን ነው ዶርም ቁጭ ብሎ ላፕቶፕ ላይ ፊልም የሚያየው ማን ነው መጽሐፍ የሚያነበው ማን ነው ፕሮጀክት የሚሰራው ለምሳሌ ብዙ ጊዜ ፈተናው ነገ ከሆነ ዛሬ ማታ አንዳንድ ጊዜ ወጣ ያለና ዶርሞቹ ላይ ቃኛሉ ዝም ብያለሁ ማን ነው መብራቱን በግዚያ ጥፍ የተኛው ማን ነው መጨረሻ ላይ የተኛው seriously then ፈተና ደራሽ ስንገባ ማን ነው በconfidence ፍለፊ ላይ የሚቆመጣው ማን ነው ጎበዙ ተማሪ ጋር ለመቀመጥ ምክንያት ተነጠው he says this አርፍዶ የተኛው ልጅ በconfidence ወንበሩን ስቦ ከፍለፊ ቁጭ ይላል ጨርሶ ይወጣል ዋላ ያለው ሲቀበሰበስ ሳይ ሲፈረምበት ምናምን ለምን ዋጋ ስላልከፈለ ዋጋ ትንሽ የዋጋ መክፈል እኮ ነው ልጆች ትንሽ እኔ በየቀኑ የከፈልኳቸው ዋጋዎች አሁን አስከብረውኛል በየቀኑ ድሮ ጓደኞቼ ሙድ ይዙብኝ ነበር ቤተሰቦቼ ሙድ ይዙብኝ ነበር
ኢቭን አብሮን ግቢ ይማሩ ሰዎች ሲኦቨሩ እኔ ዶርሜ መጻፍ ሳለብ ይስቁብ ነበር የምራው ሃንግሪ አሁን ግን እናት አባታቸው ያገኛል አሁን ግን የሆነ ትልቅ ቦታ ወይ አየር መንገድ ወይ ትልቅ የፌደራል መስሪያ ቤት ስራ ሰርቼ ፎቶን ስፖስት ያዩና ኦ ድሮም ቆራብ ነበር ይላሉ ድሮ ግን አልቆርብኝም እብድ ነው የነበር የመሰልኳቸው ማለት ስለዚህ ምን ማለት ነው ዛሬ ገበሬ ዘርቶ ዛሬ አጭ ገባችሁ አሁን የሚታጨደው ጤፍ የዛሬ 3 ወር የታጨደው የተዘራው ነው እናንተም ዛሬ የምትሰሯት ነገር አልፋ ተጠብቃችኋለች አንድ ነገር ልንገር ተራ ነገር ስታደርጉ ደስታው እዚህ ጋር ሲጋራ ቡም አርገ እዚህ ጋር ባጨስ እዚህ ጋር ውስ ብየ በቃ ደስ ይለኛል እዚህ ጋር ከዛ ይሄዳል but sport ብሰራ እዚህ ጋር ያመኛል መጻፍ ባነብ አሁን ጥቅም የለው በየክርስቲያን ወይ መስጊድ እጄ ወደ ጋር ማደርግ እዚሁ በዚሁ ርካታ ይመጣል ቀስ እያለ ነው የሚመጣው ለዛ ከሆነ ሰዎች ያጃጃላቸው በአንድ ቀን ያጨሱ በሃያኛው አመት የልብ ካንሰር የሳምባ ካንሰር ይባላል ይታኝ መንቀሳቀስ አይቱም ቀስ እያለ ነው የሚገለው ሲገላችሁ ቀስ እያለ ይገላችሁ at the same time የሚጠቅማችሁ ነገር አሁን ላይ አይታይም ውሎ አድሮ ግን ያሽልማችኋል ስለዚህ እቺ ነገር ብታደርጉ የሚያስጠላችሁን ነገር ብቻ ማድረግ ብትጀምሩ በጣም ትልቅ ቦታ ትደርሳላችሁ